መግቢያ በሬ እያላንቺ እርስት የለኝ ብቻዬን ተቆጥሬ ያላንቺ እርስት የለኝ ብቻዬን ተቆጥሬ ምህረትሽ ምህረቴ ነው ኪዳንሽ መግቢያ በሬ እያላንቺ እርስት የለኝ ብቻዬን ተቆጥሬ ያላንቺ እርስት የለኝ ብቻዬን ተቆጥሬ ጉልበቴ በጾም ደከመ። ነቢዩ ዳዊት ነው የተናገረው ኅዳር 16 2013 ጉልበቴ በጾም ደከመ። ዘመኑን በተጋድሎ በመከራ ከአባቱ ቤት ጀምሮ እነ ኤልያብ ታላላቅ ወንድሞቹ እና አሚናዳብ የመሳሰሉት ታላላቅ ወንድሞቹ በቤት ከአባታቸው ጋር ባላቸው ድል ተጠቅመው ከቤት ለቤት ብዙ ሳይወጡና ሳይወርዱ መከራ ሳይቀበሉ በታላቅ ስም እየተጠሩ ሲኖሩ ዳዊት ግን ከሕፃንነቱ በግረኛ ነበር። አንበሳው፣ ነብሩ፣ ድቡ፣ በጎቹን የሚፈልግ አውሬ ሁሉ ዳዊትንም እየፈለገው ዳዊት እንደ በግ ተቆጥሮ ከአራዊት ጋር አብሮ በጎችን ለመጠበቅ ይውል ነበር። ስለዚህም ስለ አንተ ሁልጊዜ እንገደላለን እንደሚታረዱ በጎች ተቆጠርና በመዝሙር 43 ቁጥር 22 ላይ ዳዊት የአባቱን በጎች ሲጠብቅ ለአባቱ በጎች በለመለመ ሳርና በጠረ ውሃ ሲያሰማራ እንዳይከሱ፣ እንዳይሰበሩ፣ እንዳይጠፉ፣ አውሬ እንዳይበላቸው ሲወጣ ሲወርድ አንበሳውም ይመጣበት ነበር፣ ነብሩም ይመጣበት ነበር። ደግሞም የእረኛ ምግብ ይዛንታል ነውና ጾሙንም የሚውልበት የሚያርበት የእረኛ ስራ ያለ በበረሃ ነው፣ የሚኖር በምድረ በዳ ነው። በጎችን ይዞ እንዲህ ነበርና ወደ ክምብረከ በጾም ጉልበቴ በጾም ደከመ፣ ታከተ። ምግብ በማጣት ከምግብ በመለየት በመራመድ በመጠማት ጉልበቴ በጾም ደከመ ብሎ አባቶቻችን እንደዚህ መከራ ተቀብለው ከዚህ አድርሰውልናችን ሃይማኖት፣ እኛ ደግሞ ለተተኪው ትውልድ እንደዚህ ታሪክ የማይጠፋና የማይሞት ታሪክ ማስቀመጥ ግዴታ። እነሱ አደራቸውን ተወጥተዋል፣ እኛ ደግሞ አደራችንን መወጣት አለብን። ዳዊት ሳኦል ሊገለው በፈለገ ጊዜ በተደጋጋሚ በገናውን እየደረደረ ሳኦልን ካደረበት ክፉ መንፈስ ካደረበት የቅናት መንፈስ ለማዳን በእስራኤል ከሚኖሩ በገና ደርዳሪዎች ይልቅ ዳዊት ተመርጦ ስለ ትህትናው፣ ስለ ፍቅሩ፣ ስለ የዋህነቱ፣ ስለ ንቃቱ፣ ስለ ቅልጥፍናው የተሟላ ስጦታ ስላለው በእስራኤል ዘንድ የተወደደ እግዚአብሔርን ከልቡ የሚፈራ በአባቱና በእናቱ ቤት ለወላጆቹ ክብር የሚሰጥ ስለሆነ ዳዊት ከእስራኤል ሰዎች ከእስራኤል በገና ጠርዳሪዎች ይልቅ በንጉሥ በሳኦል ፊት ቁጭ ብሎ ተቀምጦ ቁሞ በገና እንዲደረድር ተመረጠ። በእንዲህ አይነት ስራ ሳለ ግን ዳዊት እልፍ ገደለ ሳኦል ሺህ ገደለ ብለው የእስራኤል ደናግሎች ቆንጃጅቶች ወደ ያድን ገሎ ሲመለስ ለዳዊት
ድካሙን ልፋቱንና የተሰጠውን ጸጋ አይተው እልፍ በማለታቸው ሳኦል ግን እንዴት ዝቅ አረጎኝ፣ እንዴት ንጉሥ ሲሆን ሺህ ይሉኛል፣ ከማንገስ በቀር ምን ቀራቸው ብሎ ዳዊትን ሊገድለው ፈለገ። ለምን እንዲህ አላችሁ ብሎ ህዝቡን መደሰት ማስተካከል አይቻልም። ዳዊትን ካጣው ዳዊትን ከገደለ ይህ ነገር የሚለቀኝ መስሎት እንደ ስጋ ፈቃድ ሄደና ዳዊት በሳኦል ፊት በገናውን ሲደረድር ሁለት ጊዜ ሁለት ቀን በተመሳሳይ በተደጋጋሚ ወርወርሮበታል። በአንደኛ ሳሙኤል ምዕራፍ 18 ቁጥር 9 እና በአንደኛ ሳሙኤል ምዕራፍ 19 ቁጥር 10 ላይ ሳኦል በዳዊት ላይ ጦር ወርውሮ እግዚአብሔር ግን ከሳኦል ጦር አድኖ ተምዘግዝጎ ጦር እንዲሄድ አድርጎታል። በዚህ ብቻ አልተመለሰም። አሁንም ሳኦል ከተቱ ሰራዊት ምታ ነጋሪት ብሎ በዳዊት ላይ ዳዊት ኮብልሎ ጠፍቶ በሄደበት ሰራዊቱን አስከትሎ ዳዊትን እንደ ቆቅ እንደ ድኩላ እንደ ግዳቋ ያድነው ነበር። አንደኛ ሳሙኤል ምዕራፍ 22 ከቁጥር 21 ምዕራፍ ከቁጥር 1 ላይ ዳዊት እንግዲህ በተደጋጋሚ ሲፈልገው አገር ለቆ ሄደ። አገር ለቆ ተሰዶ አቤሜሌክ ወደሚባል አንጉዳን ወደ ታላቅ ካህን ሄደና ሶስት ቀን ሲጓዝ ውሎ አድሮ በረሃብ በጥም ከሳኦል እጅ ለማምለጥ ከአቤሜሌክ ከካህኑ ሄድና እባክህ የምንመገበው ምግብ እንዳለ አምስት እንጀራ ቢኖርህ እባክህ ስጠኝ አለው። ካህኑ ደግሞ ምንም እንጀራ የለም፣ ከዚህ ከመስዋዕቱ ምዕመናን ሊበሉት ከማይገባቸው ለካህናት ብቻ ከሆነው ከዚህ ከመስዋዕቱ ከገጹ ህብስት ከወጣው ከገጹ ህብስት ከመስዋዕቱ በቀር ሌሎች ሰዎች ተራ ሰው የሚመገበው እንጀራ አይደለም ማለትና መለሰለት። እባክህ አባቴ ሆይ ዛሬ እንጀራው እንደሚበላ እንጀራ ይሁንልን። ሶስት ቀን ስንጓዝ ሰንብተን በመንገድ ላይ ሰውነታችን ዝሏል፣ ወደ ክመ ብረከ በጾም በጾም ጉልበት የደከማል። ይህ ቀላስ ያሳደደ እንዲህ ነው ወገኖች፣ እንኳን መርቆ መብላት የተገኘውን ለመብላት ምድል አይገጥምም እና ዳዊት ተራራውን ወጦ ቁልቁለቱን ወንዙን ተሻግሮ ሜዳውን በኋላ ይደርስብኝ ይሆን እያለ እየፈራ በነበረው የመከራ መንገድ ላይ እባክህ እንጀራ ነው ያለ፣ እንጀራ ስጠኝ አባቴ ሆይ ያለ። እኔ እንዴት ብቻህን መጣለሁ? ብቻህን አንተን የመሰለ ታላቅ ሰው እንዴት ትመጣለህ? ንጉሱ ሳኦል እኔና አንተ ብቻ የምናውቃት ምስጋና ናት እንጂ ማንም መከተል የለበትም ማንም አብሮ መሄድ የለበትም ብሎ ብቻ ይላከኛልና ተከታዮቹን ደብቆ ብቻውን እንዲያነጋግረው ነበር። በዛን ሰዓት ነው እንግዲህ ከገጹ ህብስት ከተነሳው ምግብ ያንን መስዋዕቱን እንጀራው እንደሚበላ ይሆን ብሎ ነቢዩ ዳዊት እንጀራውን ከተከታዮቹ ጋር በልቶታል። እስከዚህ ድረስ በረሃብ በጽም ሃይማኖታችን ጠብቀው የሀገራቸው ዳር መንበር ለማስከበር ከሞቀ ቤታቸው ከሰፊ ሀብታቸው የጣመ የላመ እንብላ እንጠጣ ሳይሉ ሃይማኖታችን ሀገራችን እንደዚህ አድርገው ነው ያስጠበቁልን። በሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ዳዊት አሁንም አቤሴሎም ልጁ ተነሳበት፣ ጠላቶቹ የሚያሳድዱት ሳኦል የሚያሳድደው አልበቃ ብሎ የወለደው ልጁ አቤሴሎም በተራው ተነሳ። አቤሴሎም የእስራኤልን ልብ ሰረቀ፣ እስራኤልን መኳንንቶችና መሳፍንቶችን አታለላቸው። እኔ ልፍረድላችሁ፣ አባቴ ዳዊት አርጅቷል፣ ደግሞም በሕጉና በስርዓቱ አይፈርድላችሁም እያለ ታላቁን ንጉሥ ዳዊትን እያጣጣለ ራሱን በሕዝቡ ዘንድ ለማስወደድ ለማስከረም ለማስከበርና ተሰሚነት ለማግኘት የሕዝቡን ልብ ያታልል ነበር። እንዲህ ባለው ሁኔታ ላይ ነው እንግዲህ አቤሴሎም ተከተሉኝ አለና ሰራዊቱን ሕዝቡን ይዞ በዳዊት ላይ ዘመተበት። ዳዊትም ወደ ደብረ ዘይት ተራራ ጫማውን አውልቆ እያለቀሰ መሳፍንቶች እና መኳንንቶቹም እሱን ተከትለው እንደሱ ነው ወደ እሱ ወደ ደብረ ዘይት ተራራ ጫማቸውን አውልቆ ይሄዱ ነበር። ወደ ክመ ብረከ በጾም ጾም በጾም ጉልበቴ ደከመ ጉልበቴ ዛለ
ጠላት እንዲህ ነው። መልካም ሥራ ለመሥራት በሚተርጉ ሰዎች ላይ፣ ቅንነት ባላቸው ሰዎች ላይ፣ እግዚአብሔርን በሚከተሉ ፈጣሪያቸውን በሚያመልኩ ሰዎች ላይ ምንም ሰይጣን ባይጥላቸው ፈተናው እስከዚህ ነው። በተደጋጋሚ ከልጅነት ከቤት ከእናት ከአባት አንስቶ የእግዚአብሔር መንፈስ ላደረባቸው ሰዎች ከበሬታ አይደለም፣ ከበሬታቸው በሰማይ ነው። በእግዚአብሔር ዘንድ ሆነና ስቆታቸው በዚህ ዓለም ላይ መከራ መቀበል ነው። ሰው የተፈጠረው ለመከራ ስለሆነ ዳዊት ብዙ ጊዜ መከራ የሚገጥመው ትግል ነው። ቤተ መቅደሱን እንኳ ለመስራት አስቦ ሲነሳ አይቻልም። ወርቁን አዘጋጅቷል፣ እንጨቱን አስጠርቧል፣ ድንጋዩን አስጠርቧል፣ የከበረ ድንጋይ ሰብስቧል። ወርቅና ብሩንና ባለሙያዎችን መሐንዲሶችና ግንበኛና ናቱን ሰብስቧል። እኔ እንዴት በዝግባ ቤት ተቀምጬ እግዚአብሔር ከመንጋው ለይቶ በጎችን ከምጠብቅበት ለይቶ በዝግባ በተጠረበ ዝግባ ቤት ተቀምጬ እንዴት የእግዚአብሔር ታቦት በየድንኳኑ ይዘዋወራል? ስለዚህ ቤተ መቅደስ መስራት አለብኝ ነው ያለ ዳዊት። ቢያስበው ግን እንዲሰራ አልተፈቀደለትም። ሁሉም ነገር በእግዚአብሔር ፈቃድ ስለሆነ እግዚአብሔር ካልፈቀደ ስራ ስለማይሰራ የምንሰራቸው ስራዎች ሁሉ በእግዚአብሔር ፈቃድ ስለሆኑ ምንም ፈተና ባይለየንም፣ ፈተናም ባይጠፋን፣ መፈተናችን ባይቀር ስራ ግን የሚሰራ በእግዚአብሔር ፈቃድ ነው። ፈቃዱ እንዳለ ሆኖ ግን ፈተና ደግሞ ተቃዋሚው ሰይጣን የመልካም ስራ ጠላታችን ሰይጣን መፈታተኑ አይቀር እና ዳዊት ሁለተኛ ሳሙኤል ምዕራፍ 7 ቁጥር 1 ላይ እኔ እግዚአብሔርን ቤተ መቅደስ መስራት አለብኝ፣ እኔ ሳይገባኝ ከመንጋው ከበጎች ለይቶ በዝግባ ቤት እንዴት ይሆናል አለና፣ ያው በተሰጠው ጸጋ ሀብቱን አስፈላጊውን ነገር አዘጋጀ። ነገር ግን መለኮታዊ ቃል እንዲል ነበር በአንደኛ ዜና መዋዕል ምዕራፍ 22 ቁጥር 9 ላይ ዳዊት ሆይ አንተ ብዙ ደም አፍስሰሃል፣ በዘመንህ ዘመቻ ነበር፣ ለህይወት እረፍት አላገኘህም። ሁልጊዜ ሀገርህን ዳር ድንበር ለማስከበር መከራ ስታይ ኑራ ብዙ ደም አፍስሰሃል። ስለዚህ ቤቴን አትሰራም፣ ቤቴን የሚሰራ አንተ የምትወልደው ከአንተ የሚወለድ የእረፍት ሰው የሆነ ሰለሞን የሚባል ልጅ ትወልዳለህ። ልጅ ሰለሞንን ቤቴን ይሰራል ተብሎ ነው የተነገረው። ስለዚህ ጉልበቴ በጾም ደከመ። ዳዊት ያለ እረፍት ሁልጊዜ ፈጣሪውን ለማመስገን እግዚአብሔርን ለማስመስገን ድሮም የአባቱን በጎች ለመጠበቅ የአባትን አደራ መወጣት አባትን ማክበር ለእናት ለአባት መታዘዝ ይሆይ እድሜ እንዲረዝም ሀብት እንዲሰፋ በምድር ላይ በሰላም እንድትኖር አባትና እናትን አክብር ዘጸአት ምዕራፍ 20 ቁጥር 12 ላይ ተብሎ ስለተጻፈ ዳዊት አባቱን ያከብር ለአባቱ ይታዘዝ የአባቱን ፈቃድ ይፈጽም ነበር። ከዛም አልፎ ደግሞ እግዚአብሔር በጎችን በስርዓቱ መጠበቁና ለበጎቹ ሕይወቱን አሳልፎ መስጠቱን የተመለከተ አምላክ ለሕዝቡ ለሚወዳቸው ለሕዝቡ ለአብርሃም ለይስሐቅ ለእስራኤል በገባው ቃል ኪዳን እስራኤልን ታላቅ መሪ መንጎችን የሚጠብቅ የበጎች እረኛ የሆነ ዳዊትን መረጠ። ዳዊትን መርጦ በእስራኤል ላይ አነገሰውና ዳዊትን በጎች የእስራኤልን ህዝብ ለመጠበቅ እንዲሁ ከበጎች ረነጥ እየተጨነቀ ዘመኑን በሙሉ ደም ሲያፈስ በጦር ሜዳ ነው የኖረው ዳዊት። ስለዚህ አቤቱ ጉልበቴ በጾም ደከመ፣ ነፍሴን በጾም አስመረርኋት አለ ዳዊት። በተደጋጋሚ ነው በመዝሙር መዝሙረኛው ዳዊት በመዝሙር 34 ከቁጥር 13 ላይ ነፍሴን በጾም አስመረርኋት፣ ሁልጊዜ በመጾም በመራ በመጠራ ያየውን ሳይበላ ያየውን ሳይጠጣ ልብላ ልጠጣ ልደሰት ሳይል ድሮም በጎችን አላም እስራኤልን ለመጠበቅ የእስራኤልን ዳንደባን ለማስከበር የእስራኤልን ህዝብ እንዳይባቸው ጠላት እንዳይደፍራቸው ደበሩ እንዳይደፋ እንዲህ ነው የእግዚአብሔር ልጅ መሆን፣ እግዚአብሔርን ማምለክ፣ እግዚአብሔርን መከተል። ይሄ እስከዚህ ድረስ ህይወትን ያስጠናል። ህይወትን እስኪጠላ ድረስ ነው ዳዊት
በጨረታው በዛ በመከራው 70000 ሰው ሲያልቁበት እንኳን እኔና የያባቴ ልጅ እንጂ በቦች ምን አደረጉ? እንደዚህ ነው መልካም ለኛ ያለው። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 13 እስከ 17 ድረስ በአንድ ጊዜ 70000 ሰዎች ሲያልቁ የእግዚአብሔር መልአክም ወደ ኢየሩሳሌም ፊቱን ሲዞር አየና፣ አቤቱ ጌታ ሆይ ይህንን በደል የበደልሁ ኃጢአት የሰራሁ እኔ ነኝ። እነዚህ በጎች ምን አረጉ? እባክህን ቅጣት በእኔና በአባቴ ቤት አደረግልኝ። በጎችን ተዋቸው። ለበጎች የሚሰጥ ክብር፣ ለበጎች ለሕዝቦች የሚሰጥ የጥበቃ ስርዓት እንደዚህ ነው። ብላል ጠጣ እያለው በጉልበታቸው፣ በሀብታቸው፣ በገንዘባቸው መቀለድ አይደለም። እግዚአብሔር ለሕዝቡ ይጨነቃል። ከእነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ ነው የተባለ። እንኳን በህዝብ ደረጃ እንኳን በብዙ ሰዎች ደረጃ እንኳን ሽማግሌዎችን ባልቴቶችን ጠርቶ እነዚህ ከእነዚህ ከታናናሾች ከተናቁ የተናቁ ከተባሉት አንዱን እንዳትንቁ ተጠንቀቁ። ዝቅተኛ ምስኪን ከተባሉት እንደኔ ካሉት ከታናናሾች አንዱን እንዳትንቁ ተጠንቀቁ ይላል እግዚአብሔር ጋር በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዳትንቁ ተጠንቀቁ። እነሆ መላእክቶቻቸው በሰማያት በእግዚአብሔር በሰማያት በአባቴ ፊት መላእክቶቻቸው ዘወትር ይቆማሉ። እስከዚህ ድረስ የሰው ልጆች ክብር ያለን በመሆኑ መናናቅ የለብንም። ለሰው ልጅ መታሰብ ያለበት በስርዓቱ ስርዓት ጠብቆ ለሚኖር ህዝብ፣ ህግም ለሚጠብቅ ህዝብ፣ በወንጌሉ ቃል ለሚጓዝ ህዝብ፣ በምክረ ቃል በትእዛዘ ቃል ለሚሄድ ህዝብ መጠንቀቅ ያስፈልጋል። ስርዓት አልባ ላልሆነ ባደርግና ለዘለው ያው የሚያቀፉትን መግታት ግድ ነው። የሚያቀፉትን መቆጣጠር ለእሱ ሁሉ በበላይ ላሉ ባለስልጣኖች ይገዛል። ከእግዚአብሔር ካልተሰጠ ስልጣን የለምና ሮሜ ምዕራፍ 18 ምዕራፍ 13 ቁጥር 1 ላይ አዋመፀኛውን ለመቅጣት እግዚአብሔር እነሆ ሰዎችን መንጋ የመንጋ እረኞችን አስቀምጧል። እምቢተኛ፣ ውሸታም፣ ሐሰተኛ ህግ አፍራሽ ካለ ያው ነው ግዴታ ነው እንዲቀጣ። አለዛ ግን ስርዓቱን ጠብቆ ለሚገድል ህዝብ እንዲህ ዳዊት እኔና ቤቴ አባቴ ቤት እኔና እንብናረጉ ስሞች እባክህ ማርልኝ፣ አቤቱ እጅህን መልስ፣ ይበቃል እያለ ያለቅስ ነበር። ዳዊት ከራሱ ይልቅ ህዝቡን ይወድ ነበር። ከራሱ ይልቅ ፈጣሪው እግዚአብሔርን ይወድ ነበርና የዳዊት አቤቱ በነፍሴን በጾም አስመረርኋት፣ ዘወትር በመጾም በመራ በመጠማት ከህልከዋ በመለየት ከቤት ተለይቶ በረበዳ በረሃ ለበረሃ በመኖር የዳዊት ህይወት ዋሻ ለዋሻ ፍርግታ ለፍርግታ በመኖር ነፍሴን በጾም አስመረርኋት። መዝሙር 68 ቁጥር 10 ላይ እንደዚህ ብሏል። አቤቱ የቤት ቅናት አቃጠለ ያለ ዳዊት በቁጥር 9 መዝሙር 68 ቁጥር 9 የቤት ቅናት አቃጠለኝ። የሚላገሩ በመላገር የሚሰድቡ ስድብ የሚሰነዝሩ ዛቻ አቃጠለኝ። ዳዊት ነፍሴንም በጾም አደከምኳት። ነፍሴን ጉልበቴ በጾም ደከመች። ነፍሴ በጾም ደከመች። በተደጋጋሚ ዳዊት ከተወለደ አንስቶ የፈተና ሰው፣ ከተወለደ አንስቶ የመከራ ሰው። ልክ እግዚአብሔር ሰዎች ምንጊዜም በዚህ ዓለም ደስታ ይገጥማቸው አለንዘለል እንዳሉ የሚኖሩ እንዳታለሉ እንዳይቆለበሩ የሚኖሩ የሰይጣን ግብግቦች ናቸው። በእውነት መንፈሳዊ ሕይወት ያላቸው ሰዎች ከተወለዱ እስከ መቃብር ድረስ ምንጊዜም መከራ ነው። እንደ ኢዮብ የተወለዱበትን ቀን እየረገሙ እንደ ኤርምያስ የተወለዱበትን ቀን እየረገሙ ያልፋሉ እግዚአብሔር ሰዎች። ለአመት ቀርቶ ለወር ወይም ለሳምንት ለሰዓትም የህሊናቸው እረፍት የለም። ከራሴም በምናየው ለህሊናችን እረፍት የለውም። ሁልጊዜ በእንባ በጩኸት፣ ሁልጊዜ በጸሎት፣ ሁልጊዜ በመከራ ነው፣ ሁልጊዜ በመፈተን ነው እኛ ህይወታችን የምናሳልፈው። ልዩነቱም ይሄ ነው። ልዩነቱን እግዚአብሔር የሰው ፊት አይቶ ያዳናል። ነገር ግን ልዩነቱ ሰው መከራ በመቀበልና ባለመቀበል። መከራ የሚቀበሉ የእግዚአብሔር ሰዎች ናቸው። ይሄውም ስለ ስሙ በረሃብ ምክንያት አይደለም፣ በበሽታ ምክንያት ሁሉንም እየሆነም የተፈተነው እግዚአብሔርን ስም ስለጠራ ነው።
ኤርምያስም በእግዚአብሔር ስም ነው ጉድጓድ ጭቃ ውሃ ወለደበት ጉድጓድ የጣሉ ስሙ ስለጠራ ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እርሱ ይድናል። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ግን ተጠባይ ትሆናላችሁ። ስንቱ ቀጣፊና ጮርባሪው እያታለለ በሚኖርባት ዓለም ላይ የእግዚአብሔርን ስም የሚጠሩ በእምነታቸው የጸኑ የዋህነትና ቅንነት ያላቸው ከሰው ለየት ያለ ጥሩ ስነ ምግባር ያላቸው ሰዎች እንደተፈተኑ ከቤት ፈተና ከዳሪ ፈተና በሚወዱት ፈተና በሚጠሩት ፈተና ተፈጥሮች ሁሉ ይፈትኗቸዋል እና እንደዚህ ነው። በማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ላይ ስለ ስሜ በአሕዛብ ሁሉ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ፣ ሁሉም እስከ መጨረሻ የጸና ይድናል። አቤቱ ጾም ጉልበቴ በጾም ደከመ። ዛሬ ጾመ ነቢያት ነው። ጾመ ነቢያት እንግዲህ ስርዓቱን ጠብቀን መጾም አለብን። የሽማግሌ ነው የቄስ ነው እያለን እንከፋፍለው። ይህ የራሳችን አባባል እንጂ ሰው ከሰባት ዓመት ጀምሮ ከሕፃንነት ከሰባት ዓመት ጀምሮ ከፍለን ንጾም አይደለም። እንዲሁም አድሎ ለጾም ሰው ዘላለም ሁልጊዜስ ቢቶ ምን ችግር የሚወዱትን ለሚወዱት የምንወደውን ነገር ለምንወደው እግዚአብሔር ብንተው ምንድን ነው ጉዳቱ? ምንድን ነው? ነቢያት ምን ተጎዱበት? ሐዋርያት ምን ተጎዱበት? አባቶቻችን ምን ተጎዱበት? የተጎዱበት ነገር የለም፣ ተጠቀሙበት እንጂ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ። ዘዳግም ምዕራፍ 8 ቁጥር 3 ላይ እንጀራ ለቁመተ ስጋ ጉልበታችን እንዳይዝ ሰውነታችን እንዳይደክም ወደክመ ብረከየ በጾመ ጉልበቴ በጾመ ደከመ እንዳለው ዳዊት። አንድየው እንዳለ ዘለፈለፈ ገበሬው የበሬ ቀውን አስተካክሎ በሬ እየነዳ አርሶ እንዲበላ ለዛ በቂ ጉልበት እንዲኖረው፣ ነጋዴውም ተራራውን ወጦና ወርዶ በከተማ በገጠር ተመላልሶ እንዲነግድ ግዴታ ምግብ የሚያስፈልገን ለጥንካሬ ስራ እንድንሰራበት ነው። እንድንወፍርበት አይደለም። የኛ ስጋ አይበላ ጥቅም የለው ወይ እንደ እንስሶች እንደ ከብቶች ቁርበታቸው፣ ቆዳቸው፣ ጠጉራቸው በተለያየ ሁኔታ ስጋቸው፣ አጥንታቸው እንደሚጠቅም አይደለም የኛ ነገር። ሰው ጸገብቱን ይመስላል ዘመኑም እንደ ጥራ ያልፋል ተብሎ ተጽፏል በመዝሙር 143 ቁጥር 3 ላይ። ዘመናችንም እንደ ጥራ ነው የሚያልፈው። የኛን ተብሎ የሚቆጠር ነገር አይደለም። እንደ ቀድሞ አባቶቻችን 969 ዘመን 962 930 እንደኖሩት እንደነያሬ እንደነማቱ ሳላ እንደና አዳም 950 እንደኖሩት እንደ ኖህ አይደለም የኛ ዘመን። በዘፍጥረት ምዕራፍ አምስት ከቁጥር 20 ከቁጥር 27 ከቁጥር 5 ላይ እነዚህ አዳም የያሬድና የማቱሳላ እድሜያቸው ተጽፎ ይገኛል። ከሌላውም ደግሞ በዘፍጥረት ምዕራፍ 9 ቁጥር መጨረሻ ላይ ኖህ አባታችን 950 ዘመን ነው በዚህ ዓለም ላይ የኖረው። እንደዚህ አይደለም የእኛ 30 40 ቢጠናም የሰው ልጅው ሰባ ቢበዛም 80 ከዚህ የተረፈው ደግሞ በሽታ ህማምና ድካም ነው ተብሏል። ይህ የኛ ዕጣ ፈንታችን በመዝሙር 89 ቁጥር 10 ላይ የሰው ልጅው ሰባ በቃ በእኛ ዘመን ቢበዛም 80 ነው። ያሁን ደግሞ በአሁኑ ሰዓት ይሄ የተባለ በዳዊት ዘመን ነው። ዳዊት ነው የተናገረው። ከዳዊት ወዲህ ደግሞ የኛ አያው በቋሚነት የሰው በርካታው ጊዜ 30 እና 40 ሆኖ ነው በየህይወት ታሪኩ በየሐውልቱ ላይ ተጽፎ የሚገኝና ለዚች አጭር እድሜያችን ግን ሳንግባባ መሸረከምቱ የሚያጣላ ነገር ቢኖር እንኳን መቼም ሰው በሚያገናኘው ነገር ተቆጡ ኃጢአታችሁ አድርጉ ይላል መዝሙረኛው ላይ በመዝሙር 4 ቁጥር 4 ላይ። ተቆጡ እስ የሚያነጋግር የሚያጋጥም የሚያጋጭ ነገር ካለ ተቆጡ፣ ነገር ግን ኃጢአት አታደርጉ። ጭማት ያዙ ማለት ነው። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ኤፌሶን ምዕራፍ 4 ከቁጥር 26 ላይ ተቆጡ ኃጢአት አታደርጉ፣ ለዲያብሎስ ፈንታ አትስጡት፣ ለሰይጣን እድል አትስጡት። ጭማያዝ የሰይ ለሰይጣን እድል መስጠት ነው። ጭመኛ ተንኮለኛ መሆን እልከኛ ነገረኛ ክፉ መሆን ለሰይጣን እድል መስጠት ነው።
ንጹሐ ሳይገባ ኃጢአታችሁን ይቅር በሉ፣ ንጹሐ ሳይገባ ይቅር ተባባሉ። እነሆ ጉልበቴ በጾም በደከመ። ዳዊት እንግዲህ ሁሉ መከራ እየተቀበለ ከውስጥም ከውጭም ከሩቅም ከቅርብም ከቤተሰብ ከወንድሞቹ ከእናቱ ከአባቱ በግረኛ አድርገውን የሌሎችን እድል ሳይሰጡት እግዚአብሔር ግን እነሆ ሰው መልክን ያህል የቁመትን ዘለግታ የመልክን ውበት ያህል እግዚአብሔር ግን ልብ ያለ። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ እግዚአብሔር የሚመለከት የልብን ቅንነት ነው። ሰው ግን የቁመትን ዘለግታ መልክን ወይም አፍን ይመለከታል። አፍን ለሚያደል በልብ ለማ ነው ሰው የሚኖረው እና ሁሉን የሚችል እግዚአብሔር ግን የልቡን ቅንነት አይቶ ለአባቱ ለእሴይ በጎች ሕይወቱን መስዋዕት አድርጎ አንበሳውን በግጫ ድውን በጡጫ እየተማታ በጎችን በእንክብካቤ እንዳይከሱ እንዳይጠፉ ተግቶ ስለጠበቃቸው በበግ የፈጠረው ጌታ ዳዊትን በእስራኤል ላይ 40 ዓመት እንዲነግስ አድርጎታል። 7 ዓመት ከ6 ወር በኬብሮን፣ 33 ዓመት በኢየሩሳሌም። በ30 ዓመቱ የነገሰው ዳዊት 40 ዓመት እስራኤልን አስተዳድሮ በ70 ዓመቱ ከአባቶቹ ጋር ተቀላቅሏል። በአንደኛ ነገሥት ምዕራፍ 2 ቁጥር 10 ላይ ዳዊት በእስራኤል ላይ የነገሰው 40 ዓመት ነው። በአንደኛ ዜናዊ ምዕራፍ 29 ከቁጥር 26 ላይ ዳዊት የነገሰበትን ይህን ዘመኑን 40 ዓመት እስራኤል እንዳስተዳደረ ተጽፎ ይገኛል። እንግዲህ ጉልበቴ በጾም ደከመ። መጾም አለብን፣ መድከም አለብን። እህል ከእህል ከውሃ መለየት ልክ ነው፣ ጉልበትን ይቀንሳል፣ ጉልበትን ያደክማል። ነገር ግን መጠን አልፎ መብላትም ደግሞ የበለጠ ድካም ነው፣ በሽታም ነው። ጨጓራ የሚሉ ብዙ ሰዎች አብዝተው ከመብላት የተነሳ ነው። ወፍጮ እንኳን በየልኩ ነው ወፍጮ። ጤፍና ዳጉሳው፣ ማሽላው፣ ስንዴው የሚጨመርበት በመጠን ነው፣ ከመጠን በላይ አይደለም። በመጠን ሲሆን ልክ ትክክል እያለቀቀ ያሳልፏል። ለእኛም ደግሞ በልክ በመጠን እንድንኖር ነው። መብል መጠጥ ሁሉም ተፈቅዶልኛል፣ ሁሉም ግን አይጠቅመኝም ያለ የሐዋርያው ቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉም ተፈቅዶልኛል፣ ነገር ግን ሁሉም ነገር አይጠቅመኝም አለ። የሚጠቅም ነገር አይደለምና የሚጠቅመውን ነገር እንጂ ሌላውም በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ ይህንንም ቃል ደግሞ ታለው እንድንበላ ተፈቅዶልናል። ነገር ግን የሰው ልጆች አዳምና ሔዋን እኮ ከዚህ ከመረፋይድ የወረዱት በምግብ ምክንያት ነው ብሎ ተባለ እንጂ ከመጠን በላይ እንድንበላ ብሎ ተባለ እንጂ ደግሞ ሰዓት አልባ ዝም ብሎ ሌትም ቀንም እንድንበላ የምንመገብበት ሰዓት አለው፣ ገደብ የምንመገበው መጠን አለ መጠንም አለ። መጥነን ለመመገብ እንደ እግዚአብሔር ፍቃድ። ሰዓት ደግሞ ሰባቱን አጽዋማት ተጠንቅቀን የምንጾመውን ደግሞ ልባችን ክፉ ነገር እንዳያስብ፣ በአይናችን ክፉ ነገር እንዳንመለከት፣ እጃችን ክፉ ነገር እንዳይጨብጥ፣ እግራችንም ወደ ክፉ ነገር እንዳይሄድ በጥንቃቄ ነው። ከእህል ከውሃ መለየቱማ በተለይም ያለንበት ቦታ ገዳም ስለሆነ ገዳም ነው። በገዳም መጾማችን ግዴታ ጊዜ የተሟላ ነገር ማግኘት እድሉ አይገርመንም። ቦታው ገዳም ነው፣ የጾም ቦታ ነው። ዋናው ግን ጾም የሚያሰኘው ጾም ፍቅር ነው። ጾም ሕግን መጠበቅ ነው። ጾም ከኃጢአት መለየት፣ ተንኮል፣ ክፋት ከማሰብ መለየት ነው። ጾም የሚያሰኘው የተሟላ የነነዌ ሰዎች ይጾሙት የነበረው ጾም ከክፉ ነገር ከሚሰሩት ኃጢአት ሁሉ ተመለሱ ነው። ትንቢተ ዮናስ ምዕራፍ 3 ቁጥር 8 እና 9 ላይ የነነዌ ሰዎች ከሚሰሩት የኃጢአት ስራ ሁሉ ተመለሱ፣ የሚሰሩትን ኃጢአት ሁሉ ተው፣ እህሉንም 3 ቀን 3 ሌሊት አልበሉም አልጠጡም። የበግ ግልገሎች፣ የላም እንጎሳዎች፣ በአጠቃላይ ከመሬት ላይ ሰዎች ንጉሱና ሰራዊቱ ህዝቡ ሁሉ ማቅ ለብሰው አመለስን ሰው መሬት ላይ ወድቀው 3 ቀን 3 ሌሊት አልበሉ ማጠጡ። ከዛ ጋር እየሄዱ ደግሞ ከሚሰሩት ተንኮል፣ ክፋት፣ ምቀኝነት ከሚሰሩት በዛ ሁሉ እሳቱን ሊያወርድባቸው ከነበረ የኃጢአት ስራ ሁሉ ተመለሱ፣ ይሰሩት የነበሩትን ኃጢአት ተው። በዚህም የወረደው እሳት የታዘዘው መቅሰፍት ተመልሶላቸዋል።
ሁለተኛ ሳሙኤል ምዕራፍ 12 ቁጥር 15 ጀምሮ ስንመለከተውና እስከ 23 ድረስ እናነበው ዳዊት ከመሬት ላይ ወድቆ አመድ ነስንሶ ማቅ ለብሶ ይጸልይ ነበር። ከቤርሳቤ የወለደው ልጅ ሕፃኑን እግዚአብሔር ቀሰፈው። ዳዊት ስለ ኃጢአቱም አለቀሰ፣ ስለ ኃጢአቱም ጾመ። በዚህ ነው ጉልበቴ በጾም ደከመ፣ ጉልበቴ በጾም ደከመ። ስለ ሀገሩ ይጾማል፣ ስለ ሕዝቡ ይጾማል፣ ስለ ዳር ድንበሩ ይጾማል፣ ስለ ጌታ ፍቅር ይጾማል። አሁን ደግሞ ስለ ኃጢአቱም ይጾማል። ኦርዮን አስገድሏል፣ የኦርዮ ንግሥት ሚስት አግብቷል። ስለዚህ ከኦርዮን ሚስት የተወለደው ከቤርሳቤ የተወለደው ልጅ እግዚአብሔር ቀሰፈው፣ በኃጢአት ስለተጸነሰ እነሆ በኃጢአት ተጸነሱና ይህም እናቴ በአመፃ ወለደች ይላል መዝሙረኛው ዳዊት ከመዝሙር አንሳ እናቴ በአመፃ ወለደች በኃጢአት ተጸነሱ እንዳለላል። ያን ጊዜ ቀሰፈው። ልጅ በታመመ ጊዜ ዳዊት ማቅ ለብሶ አመድ ነስንሶ ከመሬት ላይ ወድቆ ጾመ፣ ጸለየ። ያን ጊዜ ሰራዊቱ ተጨነቆ መሬት ላይ ሲወድቅ ከመጠን በላይ ሲያደርገው ተጨነቁ። ይሄ ህፃንማ የሞተ እንደው ንጉሳችን ይሞትብናል ብለው ተጨነቁ። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 15 ሮ የእስራኤል መኳንንቶችና መሳፍንቶች ዳዊት ባደረገ ሁኔታ ሲጨነቁ በሰባተኛው ቀን ህፃኑ ሞተ። በዛን ሰዓት እርስ በርሳቸው መኳንንቶችና መሳፍንቶች ሲያጉረመሩ ሲያሾከች ቋየና ልክ ቃሉ ደግሞ ታወቀ፣ በመንፈስም ተመላ። ዳዊት ሰውነቱን ተጣጥቦ ልብሱን ለብሶ ከዛው ከዙፋኑ ላይ ተቀመጠና ምግብ በላ። የእስራኤል መኳንንቶች የተሰብስበው ንጉሥ ወይ ህፃኑ ታሞ ሳለ ጾምህ፣ ጸለይህ፣ አለቀስ፣ ከመሬት ላይ ወደ አሁን ግን ህፃኑ ሲሞት እንደገና እንደ ባህላችን የበለጠ ታለቅሳለህ፣ ትጨነቃለህ፣ እንዲሁም ራስህም ላይ ሌላ አላስፈላጊ ነገር ትሰራለህ፣ ትፈጽማለህ ብለን ስንጨነቅ ምን ነው እንደገና ልዩ ሲሞት ለማንሰብ ቁጭ አላቶች። እኔ ህፃኑ ታሞ ሳለ እግዚአብሔር ያድንልኛል፣ እግዚአብሔር ይቅር ይለዋል፣ እግዚአብሔር ምሕረት ይልክለታል ብዬ ጾም ሆኝ፣ አለቀሱኝ፣ ደከም ሆኝ፣ ጉልበቴ በጾም ደከመ። በመጾም ከመሬት ላይ ወደኩኝ፣ ከአመድ አመድ ላይ ተቀመጥኩኝ። አሁን ግን ልጁ ሞቷል፣ እኔ ወደ እሱ ሄዳለሁ፣ እሱ ወደ እኔ አይመጣም ያለ። ስለዚህ ያሁኑ መጾም ምንድን ነው ተስተዋለ? ሰው ከሞተ በኋላ ለነብሱ ነፍስ ይማር ማለት ነፍስ ይማር ሆኖ ለነብሱ መጸለይ እንጂ የሚሆን ነገር የለም። ሰው ምናልባት ተሳስቶ ቢመክሩት ባለመስማት ቢያስተምሩት ሳይገባው መልካም ሳይሰራ የሞተ ሰው ምችምኛ የሚያድን እግዚአብሔር ነው፣ የሚያጸድቅ እግዚአብሔር ነው። ከኛ የሚጠበቅ ግን አስራ ቁርባኑ ማስቆረብ ነው። በታምረ ማርያም ላይ እንዳየ ነው። ያ የባለጸጋው ልጅ ከተወለደ አንስቶ ያ ባለጸጋው መብላት፣ መጠጣት፣ ማጌጥ እንጂ መልካም ስራ ሳይሰራ እንደሞተ ልጁ ኤጲስቆጶስ ሆኖ ግን ስለ አባቱ እንደጸለየ ስለ አባቱ ቁርባን ዳዊት ጸሎት እንደያዘ እንደሰገደ እንደጸለየ እግዚአብሔርም ደግሞ የልዩን ጸሎት ስለ ቅዱስ ሥጋው ስለ ክቡር ደግሞ ብሎ ደግሞም የልዩን ኤጲስቆጶሱን እንባ መንበርከክ ማንቀስ አይቶ እነሆ ጨለማው ከወጣተ ያገባበት ገደል መጀመሪያ እስከ ጉልበቱ ኋላ እስከ ወገቡ እያለ መጨረሻ ላይ ከገባበት የሲኦል ረግረግ ከራሱ ወደ ትከሻው ከትከሻው ወደ ወገቡ ከወገቡ ወደ ብሎ በልዩ እንባና ጸሎት እንደዳለ ሁሉ እኛም ዛሬ ለሙታን ነፍሳቸውን ይማር ማለት አለብን። ነፍስ ይማር ሳይስተካከሉ ሳያስቡት መልካም ስራ ሳይሰሩ ለሞቱት ነፍሳቸውን ይማር ብለን ማልቀስና መጸለይ ይገባናል። ዋናው ነገር ግን ለታመመ ሰው አስፈላጊውን ነገር ማቅረቡ ከሁሉ በላይ ነው። አስፈላጊውን ነገር ታሞ ሲያምረው ታሞ ሲተኛ ጠያቂ ሲያጣ በየመንገድ የወደቁትን በሽተኞች ዋና የጽድቁ መስመሩ እግዚአብሔር እርስ በርሳችሁ ተዋደዱኝ ያለ በፍርድ ቀን የምንጠየቀው ብታመም አልጠየቃችሁኝም፣ ብታመም አልጠየቃችሁኝም ነው። ክፎችን በጎችን ደግሞ ብታመም ጠየቃችሁኛል ነው። ይሄ ማለት ጌታ ታሞ ሳይሆን
ለታመሙ ሰዎች የምናደርገውን ራሄ የምናደርገውን የበረት የልግስና ስራ ስለሆነ ዳዊትን ከእንግዲህ ሞቷል። በዚያው እሱንም የፈራይን ጠብቄ እሱ ወደ ላይ መጣም ከእንግዲህ የምቆመውና የማለቅ ሰው ለምንድን ነው ያለ። አቤቱ ጉልበቴ በቆመ ደከመ፣ ለብዙዎች መሳለቂያ ሆኛለሁ። የሚሰድቡኝ ስድብ፣ የሚያሙኝ ማማት፣ የሚጠሉኝ መጥላት፣ የሚገፉኝ መግፋት። ወገኖች መቼም የእግዚአብሔር ሰዎች ብዙ የሚያስተችና የሚያስጠላ ነገር ቢኖራቸው ማን ይጠሉ ነበር? ነገር ግን ለራሳቸውም ሆነ ለሰው መልካም ስራ እየሰሩ ሲሳደዱ ይኖራሉ። ምንም ለራሱም ሆነ ለሰው ራሱን ሆነ ሰው የማይጠቅመው ራሱን ሆነ ሰው የሚጎዳው ተራው ሰው ግን ክብሩ ተጠብቆለት ይኖራል። ብዙ ትሩፋት የሚሰሩ ብዙ መልካም ስራ የሚሰሩ ለብዙ ሰዎች የመዳን ምክንያት የሆኑ ብዙ ታሪክ የሰሩ ሰዎች ይጠሩ ይኖራሉ። ያው በዚህ ዓለም ላይ ያለውን ሁኔታ ተመልከቱት። ስለዚህ ነው ዳዊት መከራው እህሉ ብቻ አይደለም። አቤቱ ጉልበቴ እህል በማጣት በቆም ደከመ። በእንጀራው ብቻ አይደለም መከራው ያደክማል። አቤሴሎም ልጁ ሲነሳበት፣ ሳኦል ጦር ሲወረውርበት፣ ፍልስጤማውያን ኤሮፍራውያን በዳዊት ላይ ሲዘምቱበት፣ ወዳጆቹ ሲክዱት፣ የሚያምናቸው የሚወዳቸው ሲጠሩት፣ እግዚአብሔር ብቻ ተስፋ አባቴና እናቴ ጣሉኝ እግዚአብሔርን ተቀበለ እያለ በመዝሙርነቱ በመዝሙር 26 ቁጥር 10 ላይ አባቴም የወለደኝ እናቴም የወለደች ጣሉ እግዚአብሔርን ተቀበለኝ። እንደዚህ ነው። ከሳኦልም ከአቤሴሎምም ልጆቹም ከወዳጆቹም ከጠላቶቹም ጠብቆ በእስራኤል ላይ ታላቅ ስራ እንዲሰራ ታላቅ ስም እንዲኖረው ያደረገ እግዚአብሔር ነቢዩ ዳዊት ወደ ክመብረቴ በጾም ጉልበቴ በደካም በጉልበቴ በጾም እህል በማጣት ዛለ ተዝለፈለፈ ይላል። እንግዲህ ወንጌላ በማቴዎስ ወንጌለ መንግስት እንደጻፈው በማቴዎስ ወንጌ ምዕራፍ 15 ከቁጥር 32 እስከ መጨረሻ እስከ 38 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ህዝቡ ድውያነ ስጋ ከበሽታቸው ለመፈወስ አይነ ስውሩ፣ አንካሳው፣ ሽባው፣ ደካማው፣ ድዳና ደንቆሮ መንፈስ ያደረባቸው ይከተሉት ነበር። ይከተሉታል፣ አይለዩትም። ሰው ይበዛል፣ የሚከተለው ሰው ይበዛል። ቤቱን ለቆ ሰው ሁሉ ምረበዳን ሲሄድ ምረበዳ፣ ተራራን ሲሄድ ተራራ ላይ፣ ሜዳን ሲሄድ በጥሩያኑ ዙሪያ፣ በባህሩ ዙሪያ ሲሄድ ሌትም ቀንም ሳያቋርጡ ይከተሉት ነበር። አሁን ሶስት ቀን ሶስት ሌሊት በመጓዝ ብቻ በማስተማር ብቻ ሳይበተኑ ሳያሰናብታቸው ሳይሄዱ ዞሩ ላየና አዘነላቸው ይላል ማቴዎስ ምዕራፍ 15 ቁጥር 32 አዘነላቸው። ታዲያ አንዳች የሚመገቡት ምግብ የለም። እንዳላሰናብታቸው ጉልበታቸው ይዝላል። አቤቱ ጉልበቴ በጾም ደከመ። ሶስት ቀን ነው የተለዩ ከሶስት ቀን ከመርገ ለቀጠለ ጌታ ሶስት ቀን በየመር በምድረ በዳ አብረ የሚንከራተቱ አሁን ደግሞ መሽቷል። ወደ ከተማ እንዳልሰዳቸው ይህኑ ብል ይህኑ እየባሰናበታቸው ጉልበታቸው ዝሏል፣ ደክሟል። ከህልከዋ የተለዩ ሰንብተዋልና መራመድ መሄድ አይችሉም። ዞሮ ላይቶ አዘነላቸው። ወደ ክመብረከ በጾም ጉልበቴህን በማጣት ጉልበቴ በጾም ደከመ። ጉልበቴ ግን በመቀበል በመሰደድ በመታማት ጉልበቴ መቀበል ሲገባ ስንዋረድ ጉልበቴ መመስገን ሲገባ ስንታማ ጉልበቴ በጾም ደከመ ለሚዳል ዞር ብሎ አይቶ አዘነላቸው። አንዳች የሚመገቡት ምግብ ከሌለ ዝም ብዬ አልሰዳቸውም። አሁን ዝለዋል፣ ዝለትንሸዋል፣ ከመንገድ ይወድቃሉ አለ ጌታ ኢየሱስ ክርስቶስ። እስከዚህ ነው የሚጨነቅልንና ጾም ስለሆነ የጾም ትምህርት ለማሰባቸው እንጾም የመጀመሪያው ጾም ትናንት አቤቱ በአንደበቴ እንዳስሳት የተጠብቃል። የመጀመሪያው ጾም አፍን ለመዝጋት አፍን መዝጋት ነው። እንግዲህ ለዚህ ነገም ከነገ በኋላ እያብራራ እንማማራለን። ዛሬ ግን ጉልበቴ በጾም ደከመ፣ መቆም አቃተኝ እንዳለ ዳዊት አቤቱ ለፊት ነፍሴን በጾም አስመረርኳት፣ ነፍሴን በጾም አደከምኳት። በተደጋጋሚ ስለ ጾም ነቢዩ ዳዊት ጽፎልናል። እርሱም ደግሞ በሚገባ ጾሟል፣ ለህዝቡ ጾሟል፣ ለታመመው ጾሟል፣ ለእስራኤል ህዝብ ለራሱ ኃጢአት ጾሟል፣ ስለ ኃጢአቱም ጾሟል።
ስለዚህ ጉልበቴ እህል በማጣት በጾም ደከመ። ወንጌላዊ ማቴዎስ እንደጻፈው ማቴዎስ ወንጌል ምዕራፍ 15 ቁጥር 32 33 34 ላይ ዝም ብዬ እንዳስረዳቸው ዝለዋል፣ ደክመዋል፣ ምግብ ያስፈልጋቸዋል፣ አንዳች የሚመገቡት ነገር የለም። አይ ጌታ ሆይ ምድረ በዳ ያለንበት ቦታ ምድረ በዳ ነው። በዚህ በበረሃ ላይ በምድረ በዳ ይህን ሰፌዝ የሚያጠግብ ምግብ የት እናገኛለን? ከተማ እንኳን ደን እንግዛ ብንል ሁሉ የሚመግብ ነገር ይህ ሁሉ የሚያበላ አናገኝም አሉ። ያን ጊዜ ሲፈለግ ሰባት እንጀራ ተገኘ፣ ሰባት የገብስ እንጀራ የያዘ ሰው ከመካከላቸው ነበር። ያምጠዋለ ሰባቱን እንጀራ ጌታ ሰውነን በተራው በሜዳው ላይ ያስቀመጠና ሁሉንም በየዘርፉ እንደየደረጃው ሽማግሌው በሽማግሌነት ሴቱን በሴት ወጣቱን በወጣት አስቀምጦ ያንን ሰባት እንጀራ ባረከው። ሰባቱን እንጀራ ከባረከው በኋላ ለሐዋርያት ለደቀ መዛሙርቱ ስጡ፣ በሳር ላይ ያስቀምጦ ስጡ፣ እያንዳንዳቸው የሚችሉትን የሚበቃቸውን ያስጡ አላቸው። ሁሉም በልቶ ጠገበ። ወደ ጉልበቴ በጾም ጉልበቴ በጾም ደከመ። ሁሉም በልቶ ሆኑ ሞልቶ ጠገበና አተረፈ። ትርፍራሹን ሰብስቡ። ከበላችሁ በኋላ ምግቡን አታባክኑት ወገኖቼ፣ ምግቡን አትርቡት። ከበላችሁ በኋላ ጦር አትስሩ። ገና ብዙ ፈተና ከፊታችን ላይ ይጠብቀናል። እንጀራ በእንጀራ ላይ ግፍ የሚፈጽም ሰው የመከራ ሰው ነው። እንጀራ አያገኝም፣ እንጀራ ያጣልና። እንጀራን ያከበረ እንጀራ ያገኛል። ሰውን ያከበረ ይከበራል። ሰውን የሚወድ ተወዳጅነት ይኖረዋል። ስለዚህ ለሁሉም ነገር ጥንቃቄ ያስፈልጋል። ወዳችን ወላ ወላችን እንጀራውን መድፋት አይደለም፣ መጥኖ ማጠብ ከዚህ ላይ መሆን ባይገባውም ያው እንጀራ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ተባርኮ መመገቡና የተረፈውንም ደግሞ ስብሐት ብሎ ማንሳቱ አስፈላጊ ሲሆን፣ ግን እንዲህ ስርዓት አለ። አሁኑ የሚደፋ ከሆነች ቆራርሶ ማቅረቡ ደግሞ ጥሩ ነው። የሚፈልገውን ያህል ያነሳል፣ ያንን በልቶ ጠውን ይመልሳል። እንደዚህ እህል እንጀራ መትረፍረፍ መደፋት ነገር እንጀራ ያሳጣኝ ማለት ነው። እንጀራን የሚደፋ እንጀራን ያላገባብ የሚያባክል ነገ እንጀራ ያው ወደፊት ታሞ አልጋ ላይ መውደቃል አማራ ብሎ ወይም ደግሞ አጦ ንጧ ካሉበት ቦታ ተፈናቅሎ ትዳሩ ፈርሶ ልጆች ተበትኖ በደምን ይመጣል። እንደዚህ ሁሉንም ተጠንቅቆ መያዝ ነው። በእግዚአብሔር ዘንድ ሚዛን ንዞ መሰራት የሚያስብ ለምንሰራው፣ ለምንናገረው፣ ለምናስበው ነገር ሁሉ ተጠንቅቀን ጥንቃቄ ያስፈልጋል። እንደ ልባለ የምትፈልጉት ልታደርጉ አይገባም። ገላትያ ምዕራፍ 5 ቁጥር 16 ላይ ሐዋርያው ጳውሎስ የምትወዱትን ልታደርጉ አልተፈቀደም። እንደፈቀድን መናገር፣ እንደፈቀድን ማሰብ፣ ማይታሰበው ማሰብ፣ ማንናገረው መናገር፣ ማንመልቀው መርገጥ፣ ማንጨብጠው መጭመር፣ መጨበጥ ክልክል ነው። ደግሞ የትም አይደረስም። እምቢ ማን ከልክሎኝ አደርጋለሁ የሚል ቃል ለጊዜው ሊያደርግ ይችላል። ያ ጊዜው እግዚአብሔር ያመቻችለታል። ለሌባ መንገዱ ያመቻችለታል። ታዲያ ስለዚህ እኮ ነው አመፀኛው ያምፅ እርኩሱም ይርከስ። አሁ እንደዚህ ይፈቀዳል? ረ ዮሐንስ ምዕራፍ 22 ቁጥር 11 አመፀኛው ያምፅ። ይሄ በጣም እኮ ፈቃድ እንደመሰል አመፀኛው ያምፅ እንቢ ካለ ካልተማረ ካልተፈቀ አልተመለሰ ንስሐን ካልፈለገ አላበጀውም ተሳስቻለሁ እስካላለ ድረስ አመፀኛው ያምፅ እርኩሱም ይርከስ። ጻድቁም ደግሞ ይጽድቅ፣ ቅዱሱን ቅድስና ይፈጽም፣ የቅድስና ይስራ። መልካም የሚሰሩትን መልካም ይስሩ፣ ክፉም የሰራውን ክፉ ስራ። እኔ ግን ለሁሉም ዋጋውን ለመክፈል እነሆ ቶሎ እየመጣለሁ ይላል ጌታ። ቶሎ እየመጣለሁ ለእያንዳንዱ ደሞዙ ከእጅ አለ። እያንዳንዱም ያው እንግዲህ አናውቅም እግዚአብሔርን የምትሉ ካልሆነ በቀር ብትሉም አታመልጡም ግን ይህ ካልሆነ በቀር የተጻፈ ይላል። ኃጢአቱም እርኩሱም ይርከስ አመፀኛውም ያምፅ ቅዱሱም ይቀደስ ጻድቁን ጽድቅን ያደርግ ተብሎ ተጽፏልና እስከ ክፋት በጎነት ሳይቻል አይቀርም። ለህግ ተገዥ ሆኖ መኖር ዝም ብለን እንዲህ እንኳን እንዲህ መልካም አሸላሚ ስራ ሰርተን እንኳን እንዲህ ፈተናችን እየበዛ
እንዴት ፈተናችን ፈተና ላይ ፈተና እየጨመርን ሁልጊዜ ስንቃት ስንኖራለን፣ ሁልጊዜ ጉልበታችን በጾም እየደከመ፣ ሁልጊዜ ህሌናችን ነፍሳችን በጾም እየተመረረች ነፍሳችን በጾም እየተመረረች በሚሰሩን ስን በምንገፋው ግፍ በምንቀበለው መከራ በምንታማው በምንጠቀው በምንሰደው ነፍሳችን እየተመረረች ነፍሳችን እየደከመች ጉልበታችን በጾም እየደከመ እዚህ ደርሰናል። ዋንንም ምንም የዞራችሁ ሳይኖር ረንቢ እንዲው ደጋ ገዛም የሚል ሰው ካለ እዳለበት እጅ ደሞዜ ከጀነ ያለ ለእያንዳንዱ እንድሰረው እሰጧለ የሚል ጌታ ስላለን እያንዳንዳችሁ ደሞዛችሁ ከፊታችሁ ይቆያቸዋል። ሁለሰራችሁ ክፉ በጎ ለሰራችሁ በጎ አይጥርጠ የለም። ያውም በዚህ በምድር ላይ በማስመስከር በምድር ላይም ደግሞ ስለአሟሟት ስራ ስለ በሽታ ስለተለያየ ችግር ክፉ የሰራው በምድርም ሌላው አይቶ እንዲመከር እንዲማርበት ሌላ ያን አይቶ እንድንማርበት አይ ግን እኮ ይህን ያህል ክፉ ስራ ሰርቶ ነበር እንዲህ ሁሉ ችግር ገጠመው እንዲባል ጌታ ታምራቱን ይገልጻል። ዝም አይልም የኛ ጌታና ይልቁንስ መስተካከልና ንስሐ መግባት መልካም ነው። ጉልበቴ በጾም ደከመ። ሰባት እንጀራ ተባርኮ የተመገቡ ሰዎች ወንዶች ብቻ ሲቆጠሩ 4000 ወንዶች ናቸው። ሴቶችና ህጻናት አልተቆጠሩ። 4000 ወንዶች ተቆጥረው ስንት ቅርጫት አረፈ? 7 ቅርጫት አረፈ። እና ዞር ብሎ አይቶ አዘነላቸው። እንዳላሰናብታቸው ጉልበታቸው ዝሏል፣ ደክሟል፣ መሄድ አይችሉም። ስለዚህ እዚህ ላይ ነው እንጀራ ባርኬ የምመግባቸው። ዳዊት ታዲያ ጉልበቴ በጾም ደከመ ያለለኝ ነው። ለካ ጾም ጉልበት ያደክማል፣ ለካ ያዝለፈልፋል፣ ያቅታል። እንደዚህ ነው እና ወገኖቼ ዞሮ ተመልክቶ አይቶ አዘነላቸው። በማቴው ሰውዬ ምዕራፍ 9 ከቁጥር 36 37 38 ላይ ይሄ ተጽፎ ይገኛል። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በከተማ ማስተማረ በገጠር ማስተማረ እያስተማረ በከተማም በገጠርም እያስተማረ እኛ ጠላቶች ባሕታውያን ከተማ ገባ ይላል። በጌታዬ መድኃኒዓለም ኢየሱስ ክርስቶስ ከተማ አስተምሯል። እነሱ ገና ብዙ የሚያስጠይቃቸው ነገር ሳለ እኛ በእኛ ላይ ስር የእኛን ስም ያጠፋሉ። ከተማ ሁሉን ነው ለምን አሜሪካ ብናስተምር መንገድ በተስተካከለ ወንጌል እኮ ነው። እነሱ ልንበላ ልንጠጣል እንድንመቸና እንዝናና ሌልም እኮ ለአገልግሎት እኮ ነው። ለድካም ጉልበቴ በጾም ደከመ። አሜሪካ ቢሆን ጉልበቴ በጾም ደከመ። ጣሊያን ቢሆን ጉልበቴ በጾም ደከመ። እኛ ነገር ማደሪያው የተመች ማደሪያ የለን፣ ምግቡ የተመች ምግብ የለን። እንዲያው መዙ ይሻለናል ባለንበት ቦታ። ጉልበቴ በጾም ደከመ። ከውጭ ብን ከውስጥ ብን ለዚህ ነው ለመከራ ስለሆነ ጌታ በከተማ የሚያስተምር በገጠር የሚያስተምር ነበር። ታዲያ ሰው እየተከተለው ድውያንን በሽተኞች እየተፈወሱ ወንጌል እያስተማረ እየሰበከ ዞሮ ባየና አዘነላቸው። እንዲያ መገሩ ሆነው ሰራተኞች ጥቂቶች ናቸው አለ በማቴዎስ ወንጌል ምዕራፍ 9 ቁጥር 37 ላይ መገሩ ሆነው ሰራተኞች ጥቂቶች ናቸው። እንግዲህ የመከሩን ጌታ ለስራው ሰራተኛ እንዲቀጥር የመከሩን ጌታ ጠይቁ እስከ ማለት ድረስ ሰው እየበዛ በሄደ ቁጥር ያዘንላቸው ነበር ጌታ። ጉልበቴ በጾም ደከመ። በአንደኛ ነገሥት ምዕራፍ 19 ከቁጥር 4 እስከ 8 ነው። ኤልዛቤል በኤልያስ ላይ በዛተችበት ጊዜ ኤልያስ ሆይ ዛሬ አለቅህም፣ ዛሬ ነፍስ ከአንተ ጋር አታር እንደተዛተብን ሁልጊዜ እንደምቆያቸው ወገኖች እኔ ማወቅ ሁልጊዜ እንደተዛተብኝ ነው። ይህን በልባችሁ አስቀምጡት። ባይሆን ይህን ማወቅ ምን ማድረግባችሁ? ይህን ማወቅ ግዴታችሁ ነው። ማወቅም አለባችሁ። እንድታውቁት ነው ጉዳዩ የሚደርስ በሌላ የሚፈጸመው ነገር ሁሉ እንድታውቅ። እንዳናውቀው ከሆነ አይደረግም ነበር፣ ይቀር ነበር። ሰው ያ ማሰብ የለበትም፣ ሲያስቡትም ደግሞ እኛ መስማት የለብንም ነበር። ግን እንድንሰማው ጉዳዩ የተጻፈባቸው ሰዎች መሸለን የሚገባልን ሰዎች ሲጠሩን ሲመክሩብን ሲዝቱብን ይሆናል። ይሄ ነው እንደናለችው ኤልዛቤል
ዛሬ ነፍስ ካንተ ጋር ያለው ወዳጅ ይገለምጣል። ያን ጊዜ የአንድ ቀን መንገድ ተጓዘ እንኳን ለብላ ለጠጣ ሲል እንዳደረ ተነስቶ የአንድ ቀን መንገድ ተጓዘ። ከዛ በቤርሳቤ ብላቴናውን አስቀመጠ። ከሱ ጋር አሁን ይህን መምዘግዘግ ስለማይችል ብላቴናውን አገልጋዩ በቤርሳቤ አስቀመጠና አሁንም ጉዞውን ቀጠለ። ለጊዜው ደከመውና ጉልበቴ በጾም ደከመ፣ ከክትክታ ዛፍ ስር ለጣለና ተኛ። የእስራኤል ፈረፈር፣ የእስራኤል ኮረብታ፣ የእስራኤል ምረበዳ ነቢዩ ኤልያስ በክትክታ ዋሰብ ለጥ ብሎ ተኛ። እንቅልፍ ወሰደው፣ ደከመው። ጉልበቴ በጾም ደከመ፣ አቤቱ የቤት ቅናት አቃጥላኛለች፣ የሚሰድቡ ስድብ፣ የሚላገድ በመላገድ በላይ ወደቅ። ቤተ መቅደሱ ፈርሶ ስሙን ትተውት የጌታን ስም በጥራት ትተው በኤልዛቤልና በአካብ ዘመን እስራኤላውያን ሁሉ ፈጣሪያቸውን ክደው ለጣዖት እየሰገዱ ይህንን ነቢያቱን ሁሉ ፈጅተው አሳደው ገለው። ኤልያስ ብቻ ቀርቶ አቤቱ የሚሰድቡ ስድብ በላይ ወደቀ፣ የቤት ቅናት አቃጥለኛ። ኤልያስ በጾም በጸሎት መከራ ይቀበል ነበር። ከነዛው ደግሞ ልግደላለች መልካል። ያን ጊዜ ኤልያስ የአንድ ቀን መንገድ ተጓዘና ክትክታው ስር ለጥ ብሎ ተኛ። የእግዚአብሔር መልአክ መጣና ተነስ ብላ ጠጣ፣ ደክሟል፣ ጉልበትህ በጾም ደክሟል። ኤልያስ ተነሳና የእግዚአብሔር መልአክ ያቀረበለትን ዳቦን በላ፣ እንጀራውንም ውሃውን ጠጣ፣ ዳቦን በላ። አሁንም ደከመውና ለጣለ፣ ጉልበቴ በጾም ደከመ፣ ነፍሴን በጾም አስመረርኋት፣ ነፍሴ በጾም ደከመች። መዝሙር 34 ቁጥር 13 ላይ፣ መዝሙር 68 ቁጥር 10 ላይ ነፍሴ በጾም ደከመች። አቤቱ ነፍሴ በጾም ጉልበቴ በጾም ደከመ። መዝሙር 108 ቁጥር 24 ላይ ጉልበቴ በጾም ደከመ። እና ያን ጊዜ አሁንም ደግሞ ተኛ ኤልያስ። አሁን የእግዚአብሔር መልአክ መጣና ተነስ ብላ ጠጣ አለው። ተነሳና በላ ጠጣ። የምትሄድበት መንገድ ረጅም ነው፣ የምትሄድበት መንገድ ታላቅ ነው። ስለዚህ ብላ ጠጣ። አዎ እንግዲህ ጉልበት ይሆናል ነው፣ ምግብ ጉልበት ይሆናል፣ ምግብ ጉልበት ይሆናል። ወገኖቼ በመዝሙር 103 ቁጥር 15 ላይም እንግዲህ ያጸና ኃይለ ሰብ ምግብ ኃይልን የሰውን ኃይል ያበረታል ብሎ ነው ይጽፎታል። ምግብ መብላት መጠጣት የሰውን ጉልበት ያበረታል፣ ያጠነክራል። ቅቤም ደግሞ ሰውነትን ያጠራል። አዎ እንደዚህ ብሎ ቅቤ ምስል ተጻፈ። ያ ነቢዩ ኤልያስ የምትሄድበት መንገድ ሩቅ ነው አለው መልአኩ ሲመክረው። አንድ ጊዜ በላና ድገምና ብላለ፣ ሁለት ጊዜ በላ፣ የለም ጥሯ ገብራ፣ የምትሄድበት መንገድ ሩቅ ነው፣ ጉልበትን እንዳይደክም በጾም በጸሎት ብላ ጠጣ። በዛ ምግብ ኃይል አለ። ምግቡን ከተመገበ በኋላ ምግቡን ከበላ በኋላ 40 ቀን 40 ሌሊት ወደ ኮሬ ወደ እግዚአብሔር ተራራ ተጓዘ። እግዲህ ያጸና አይነሰብ ምግብ መብላት መጠጣት መጥኖ መብላት መጠጣት ኃይልን ያመረታል። ግን ከመጠን በላይ መብላት መቆም እንኳን አያስችልም። ቁንጣ እንደሚ ልተኛ ብትሉ ያስቸግራል። መጥኖ መብላት ደግሞ ምንድነው? አባቶች ባሕታውያን ዝም ብለው ባርከው መመገብ ነው፣ መምረጥም የለም። ጥሩን ነገር መርጠው ማመቻቸት ሳይሆን ለቁመተ ስጋ ብቻ ነፍሳቸው ከስጋቸው ጋር እንድታደር ለመስገድ እንዲያበቃ ቁመው ለመጸለይ እንዲያበቃ ብቻ ነው። ለወፈርበት እንበር እንወፈር አይደለም። ይህን የሚያስፈልግ ብሎ ባርኮ ሆዳቸው እንኳን ከመጠን በላይ እንደው መጠን ከልኬታው ሊያልፍ ከሆነ እንዴት ለሆዳቸው መብት አይሰጡት? ይበቃል፣ በቃ ከዚህ በላይ መመገብ አትችልም፣ አያስፈልግም ተብሎ ነው እንጂ የቀረበ ሁሉ ጣፈጠኝ፣ አይ ዛሬ ምግቡ ቀለጠኝ፣ ጣፍጦኛል፣ እንደ አርጌ የበላሁት አርጌ ሰው የዓለሙ ህዝብ እንደዚህ ንግል አርጌ የበለው ዛሬ ይሄ ነው ያለም ሰው በጣፈጠው ቁጥር ሆዱን ያሰፋል። አይደለም በቃ ለሚሉት ባሕታውያን የጣፈጠው መብላት አይፈልጉም። ደግሞ በቃ ይበቃል፣ ለክተው በቁርማና በግማሽ እንጀራ በጥሬ ጥሬ ነው
በቶና ይባለው የዓላማው የህይወት የምጣኔ ስራ እንዴት ነው ብሎ እየበሉ እየጠጡና አይጣፈጠኝና ጨምሩ ማለት አይደለም። እንግዲህ ምንድነው ጉልበቴ በጾም ደከመ። ዛሬ ጾመ ነቢያት ነው። እንግዲህ ጾመ ነቢያትን ጀመረ ነው እየተጓዝን ነውና እግዚአብሔር አምላክ የነቢያትን በረከት ያድለን። ነቢዩ ኤልያስ 40 ቀን 40 ሌሊት ይጾማል። ሌላውን ደግሞ ነገ ከነገ በኋላ እንማማረዋለን። እግዚአብሔር አብሮ ያቆየን። አብረን መቆየን ቁጥር እንማማራለን። በውድ ሆናችሁ አገልግሎታችን የምትከታተሉ እኛም ጋር በዙሪያችን ለክፋትም ሆነ ለበጎነት፣ ለጽድቅም ሆነ ለኃጢአት፣ ለመልካም ስራ ሆነ ለክፋት እኔም በዙሪያ ያላችሁ ሰዎች መድስ የሰዋ ማማሮ አይታወቅም። በክፋትም የተቀመጠ ይኖራል፣ ለበጎነትም የተቀመጠ ይኖራል፣ ለዝርግም የተቀመጠ ይኖራል፣ ለኃጢአትም የተቀመጠ ይኖራል። የምኑ ነው ቀሩ? ያ ሆነ ግን ያው መማማራችን ስለሚቀጥል እግዚአብሔር አምላክ ባለ ይኸው ዘመናችሁ ሁሉ ተማምረን እርሱን የመንግስት ወራሽ ለመሆን ያበቃን። ስለዚህ ይህን ጾም የሽማግሌ የህፃን የሴት የወንድ ብለን በጾታና በእድሜ ልንከፍለው ልንለየው የማይገባን ማንኛውም ሰው ከ7 ዓመት በላይ የሆነ ሁሉ ሊጾመው የሚገባው ጾም ነው። ጾመ ነቢያት አባቶቻችን ነቢያት ይወርዳል ይወለዳል እያሉ የጌታን መውረድ ከሰማይ ሰማያት መወለድ ከድንግል ማርያም መወለዱን አሻቅበው በመንፈስ ቅዱስ እየተመለከቱ የጾሙት የጸለዩትና ከመጾመ መጸለያቸውም ጋር ደግሞ ጾማችሁ ጸለያችሁ የጌታን የእግዚአብሔርን ስም ጠራችሁ ተብለው በመጋዝ ተሰንጥቀው በሰይፍ ተቆርተው በሳት ተቃጥለው በድንጋይ ተቀጥቅጠው ያለፉበት ስለሆነ እኛ ታዲያ ከእንጀራ መለየት ማርፈድ አርፍዶ መብላት ቅቤና ስጋን መተው ይሄ ቁም ነገር አይደለም። ግዴታ መጾም አለብን። መጾም ህጋችን ነው። የህግ መጀመሪያም አዳምን በኤደን ገነት ይሄን ብላ ተፈቅዶልሃል ብላ ጠጣ አለው እግዚአብሔር። ይሄኛውን ከበላ ግን በኤደን በገነት መካከል ያለውን ዕፀ በለስን ከበላ ግን ሞትን ትሞታለህ ብሎታል ዘፍጥረት ምዕራፍ 2 ቁጥር 16 ላይ። የህግ መጀመሪያ ምግብ ነው። በምግብ ምክንያትም ነው ኤሳው ብኩሩን ነው እኔ አጣሁ። ዘፍጥረት ምዕራፍ 25 ቁጥር 31 እና 32 ላይ ኤሳው ብኩርናውን አቃለላት፣ የማይበላ በልቶ ብኩርናውን አቃለላት። እኔ ልሞት ነው ከእኔ ብኩርና የምንን ምን ታደርግልኛለች አለ። ሆዱን የወደደ ሀገሩን አይወድም። ሆዱን የወደደ የቤተሰብ ፍቅር የለውም። ሆዱን የወደደ የትዳር ጓደኛ የልጅ ፍቅር የለውም። ሆዱን የወደደ ሃይማኖት የለውም እላቸዋለሁ። ሆዱን ከወደደ ሰው ለሆዱ ካደረ ሰው ለነፍሱም ለስጋውም ለሀገሩም ለወገኑም ለራሱም አይበጅም። ይሄ ፈራሽ መስራሽ ስጋ እንደሰበሰበ ወደ መቃብር ይወርዳል ማለት ነው። ወደ ክመ ብረከይ በጾም ጉልበቴ በጾም ደከመ መዝሙር 108 ቁጥር 24 ላይ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።